ሰላም እንዴት ናችሁ ዛሬ በቃጫ የተሰራ ምንጣፍ እንዴት እንደሚሰራ ያሳያችኋለሁ ሆይ የሚያስፈልገኝ እንደዚህ አይነት ከለሩ ቃጫ ነው የሚገኘው ደግሞ ከድርተራ ህንፃው አለ ከሱ ጀርባ ነው የሚገኘው ማለት ነው መርፌ ይጠቀማለሁ ረዘም ያለውን መርፌ ነው የምጠቀመው ለእናንተ ለቪዲዮ እንዲታያችሁ ወይም ደግሞ እንዴት እየሰፋው እንደሆነ ለምስሉ እንዲታያችሁ የክሩን ከለር ቀይሬ ነው የምሰፋው መጠቀም ያለባችሁ ግን የቀጭን የቃጫ ክሮች አሉ ቀጠን የሚሉ በጣም ቀጭን በመርፌ ውስጥ የሚገቡ በእነሱ ነው ምንጣፉ የሚሰፋው ነገር ግን እንዴት እንደሚሰፋ ያው በሱ ከተጠቀምኩኝ ከለሩ ስለሚመሳሰል አይታያችሁም ስለዚህ የክሩን ከለር ቀይሮ ያለው ማለት ነው ዳር እና ዳር ላይ ያለውን ነው የምናያይዘው በጣምም ማጥበቅ የለብንም በጣም ሚጠብቅ ከሆነ አንድ ላይ እንደዚህ የመጣበቅ ነገር ይኖረዋል በፊት ለፊት ነው የሚጣበቀው ጎንና ጎኑ እንዲያያዝልን ግን ለቀቅ ያለ ሆኖ በጣም ለቀቅ ያላለ ማለት ነው ይሄ ረዘም ያለው መርፌ ነው ሰፋ ያለ ነው ወፈር ያለ ነው ቀጠን ያለችውና አጭሯ መርፌ አትመችም ስለዚህ ው ማድረግ ያለብን ይሄኛውን መርፌ ነው መጠቀም ያለብን የምንጣፍ ስራዎችን በምንሰራ ሰዓት ማለት ነው አንዱ ገመድ ሁለት ሜትር ነው የሚይዘው ይሄ የሚሸጡት አንዱ ገመድ ሁለት ሜትር ነው የሚሸጠው ብዙዎቻችሁ የምንሰራውን ስራ የትንሽ እትሉኛላችሁ ሰው እሱን በሌላ ቪዲዮ መጣላችኋለሁ እንዴት እንደምትሸጡ የምትሰሩትን ስራ በኦንላይን ላይ ማለት ነው ከቲክቶክ ውጪ እንዴት እንደምትሸጡ አብረን የምና ይሆናል ማለት ነው ዋና የመጀመሪያ የምንጣፍ ስራ የሚሆነው እችኛዋን እንደዚህ መስራት ነው ማያያዙ የመጀመሪያን ፓርት ማለት ነው ከዛ በኋላ ዝም ብለው የዙሪያውን እየሄድን እየሄድን መሄድ ነው ጊዜ ፈጃ ላይ ነው ግን ያው ፐርፌክት ስትሆኑ ወይም ደግሞ እንደ ስራ ጊዜ ስራች እንደ ፓርት ቢሆን ከአንድ ከሁለት ምንጣፍ በላይ የምትሰሩ ከሆነ እጃችሁ እየለመደ ስለሚመጣ ሳትቸገሩ መስራት ትችላላችሁ እንደ መጀመሪያ ግን ትንሽ ያስቸግራል እዛው ላይ ብቻ ፎከስ እንድታደርጉ ነው የሚያደርጋችሁ እኔ አሁን የተጠቀምኩላችሁ ክር እንደነገርኳችሁ የ የረከቦት ማስቀመጫ የሚሰራባቸው ይሄ ፌስታል ነገር ነው ክሩ ራሱ እንዲታያችሁ ነበረ ትንሽ እሱም ግን ብዙም እየታየ አይደለም ስለዚህ ክር ቀይር ቀይሬ ሞክረዋለች ፓርት ከጨረስኩኝ በኋላ ማለት ነው ከዚህ ምንጣፍ ጋር ተያይዘው ምንም አይነት ጥያቄ ካላችሁ ኮመንት ላይ ያስቀምጡልኝ ኮመንቶችን ስለማይ በዛ መሰረት ቪዲዮ ሰራላችኋለሁ እዛው መመለስም ካለብኝ መልስላችኋለሁ ማለት ነው ይህ ክር ትንሽ ያስቸግራል የመያያዝ ነገር አለው ስለዚህ በሌላ ክር ይጠቀማለሁ እችኛን ፓርቲ ከሄድኩኝ በኋላ ማለት ነው እኛ ኦርደር ሲኖረን የምንሰራበት ክር ሌላ ነው እንደዚህ በጣም ቅጭን የቃጫ ክሮች አሉ በመርፍ የሚገቡ ማለት ነው በእነሱ ነው የምንሰራው ከለሩም ስለሚመሳሰል አያስታውቅም በግሉ የሚሰራ አይደለም ብዙ ሰዎች በግሉ የምናጣብቀው ነው መስላቸው ግሉ ውሃ ሲነካው ወይም ደግሞ ሰው በሚያጥበው ሰአት ግሉ የመልቀቅ ነገር ይኖረዋል ስለዚህ ስራችሁንም ከሚያበላሽባችሁ ከስተመርም ጋር ከሚያቀያይማችሁ በክር ነው መሳፋት ያለበት ጥብቅ ተደርጎ በክር ነው መሳፋት ያለበት ግሉ ሲሆን ወጪውም በጣም ብዙ ነው የሚሆኑ ለምንጣፍ ሲሆን በጣም ብዙ ብር ነው የምታወጡት አያችሁት እንደዚህ እያጠባበቅኩ ነው የሚሄደው ማለት ነው ይህ ክር ስለማይመች ቀጣዩን በሌላ ክር ነው ምሰራላችሁ እንዲታያችሁ ጠቆር ባለ ክር ሞክርላችኋለሁ አሁን የምን አይነት ቅርጽ ነው የሚመጣው ሰርክል አይደለም ሞላላ ነገር የሆነ ምንጣፍ ነው የሚመጣላችሁ እንደዚህ አድርጋችሁ መስፋት ነው መሰፉት ማለት ነው እኔ አያዤ መጣለሁኝ የፈለጋችሁትን ከለር መጠቀም ትችላላችሁ ይሄ ከለር ነው ገበያ ላይ ያለው በእርግጥ ግን ከለሮች ተጠቅማችሁ ቀለም ሳይሆን ከለር ተጠቅማችሁ በነሱ የተለያየ ከለር መስራት ትችላላችሁ ለምሳሌ ጥቁር ማድረግ ትችላላችሁ ብራውን ከለር ወይ ደግሞ ነጭ ትችላላችሁ ግን ያው ፒንክ ሲሆን ከምንጣፍ ጋር ብዙም በቃጫ የተሰራ ከለሩ ብዙም ምንትን አይለም ከለሩን ክሩን ቀይር ያለው ጥቁር እንዲሆን አድርገዋለሁ ምክንያቱም እንዲታያችሁ በደንብ አያችሁት በጀርባ በኩል እንደዚህ ነው የሚሆነው ማለት ነው በዳር በዳር በኩል ቁጥርጥሩ የሚያያዝበት ፓርቲ ላይ እሱን እንደዚህ እያደረገ ነው የምንሄደው አያችሁት ከመሀል አትሄዱም በዳር እና በዳር በማሳያችሁ በኩል ማለት ነው ወደ መሀል መትሄዱ ከሆነ በውጭ በኩል የመታየት ነገር ይኖረዋል ምንጣፉ ቃጫ ከለር ሲሆን ግን ምንም የማስታወቅ ነገር አይኖረውም ምክንያቱም ከለሩ የራሱ ስለሆነ ምንም የሚያስታውቅ ነገር የለውም እኔ አሁን ለእናንተ እንድታያችሁ ጥቁሩን ተጠቅሜ ያለው ማለት ነው እንዴት እንደሚሰፋ ሂንቱ እንዲኖራችሁ ካልቸራል ለሆኑ ቤቶች እንደዚህ አይነት ነገር በጣም ነው የሚፈልጉት ምንጣፍ ማለት ነው በእንደዚህ አይነት የሚሰሩ ምንጣፎች አያችሁት ሲገለበጥ እንዴት እንደሚሆን ስራውን ከመስራታችሁ በፊት ብዙ ጊዜ በመቀስ ይሄ የተበለሻሸ ፓርት ካለው መጨረሻ ላይ የሚሆን መጀመሪያ ላይ በጣም መቀነጫጨብ አለባችሁ እሱ የበልጥ ውበቱን ስለሚያጠፋው ማለት ነው አያችሁት እንደዚህ ያደረግን ዙሪያውን እንዞራለን ጊዜ ቢወስድም በጣም አሪፍ ኢንካም ልታገኝበት የምትችሉት አይነት ስራ ነው ቢያንስ ወጪውን ማለት አጠቃላይ ወጪውን እስከ አምስት መቶ እስከ ስድስቱ መቶ ወይም ደግሞ እስከ አንድ ሺህ ብር ካወጣችሁ ትርፉ ቢያንስ ሁለት ሺ ብር ሊሆን ይችላል ወይም ደግሞ አንድ ሺ አምስት ብር ትርፍ ልታገኙበት የምትችሉት አይነት ስራ ነው እንዲህ ያደረግን ዙሪያውን መጨረስ ነው ማለት ነው በጣም ማጣበቅ የለባቸው እንደነገርኮች የምታጣብቁት ከሆነ እንደ ኮፍያ የመሰብሰብ ነገር አለው ዘርጋ ዘርጋ እንዲልልን ያን ያህልም ሳንስበው ነው የምንጠቀመው ማለት ነው በፓርቲቱ ላይ እንግዲህ በዋናው ክር እንዴት እንደሚሰራ እናንተ ማቴሪያሉን ከገዛችሁ አብረን የምንሰራ ይሆናል ማለት ነው ከኔ አብረን የምንሰራ ይሆናል ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይባ በማድረግ ቤተሰብ ሆኑ ላለሁኝ ይሄን ይመስላል ፋይናሉ ፓርቲዋን ዋን በዚህ እናበቃለን ኮመንት ማንኛውም ጥያቄ ካላችሁ ኮመንት ሴክሽን ላይ ከዛ ላይ ያየን መልስ የምንሰጥ ይሆናል ማለት ነው እናመሰግናለን